የዛሬ ዓመት ህዳር 2013 ዓመተ ምህረት አረመኔው የኢሳያስ አፈወርቂ ሰራዊት ወደ አድግራት ከተማ በመግባት በንጹሃን ዜጎች ላይ ጅምላዊ ጭፍጨፋ በማካሄድና የንብረት ዝርፊያና ያልቻለውን ደግሞ ማውደም የጀመረበት ዕለት እንደነበር የአድግራት ከተማ ነዋሪዎች ይገልጻሉ። በዚህ የፋሽስቶች እኩይ ሴራ ለስምንት ወራት የሚያክል አሰቃቂ የሆነ በደልና ግፍ እንዲሁም ጾታዊ ጥቃት እንደ ጦር መሳሪያ በመጠቀም ሁሉም አይነት ጄኖሳይድ በአድግራት ከተማ እንደ ተፈጸመ ነዋሪዎቹ አክለው ገልጸዋል። እለቱ 11/2013 ዓመተ ምህረት ነው። እለቱ ህዳር 11 ከቀኑ 9 ሰዓት ሁላችንም ቤተሰቦች ተሰብስበን ነበር። አጋጣሚ ሆኖ ለመውለድ 3 ቀን የቀራት ነፍሰ ጡር ነበር። ቀን ሆኖ ግን የተተኮሰው ከባድ መሳሪያ በቤቱ ውሎ ባለቤቴም ወሰች ልጆቼ ቆስለ ነበር ድነዋል። ያው ሰዓት ጎዲያ ተቆልዑን ተወያን ነረን መጀመርታ ኸአቱ ኸለው ዘማዕጾ ዘያየ መጀመሪያ ሲገቡ በመላው ዓለም በምስል እንደታየው በሰደፍ ጎርጉረው ሲወስዱት ይታየ ነበረው ይህ የጎረቤቴ ቤት ነው። ያሳዘነኝ ነገር የንብረት መዘረፍ ሳይሆን ህይወታቸውን ያጡ ወገኖች መኖራቸው ነው። መደዱ ዘብጂ ንህፍቲ አንያ ድንኳናትካ ይህ መደዳው እንዳለ የነበሩት የንግድ ቤቶች ማጣው ለቀለባችን ይሆነናል ይያሉ ያገኙትን በሙሉ በየሱፐር ግሮሰሪ ዘርፈውታል። በአንድ ቀን ውስጥ 11 ሰዎች ቀብረናል። የተቀበሩትም ሰው ከተሰበሰበ በኋላ ነው። እሱንም ተደራርበው ነው የተቀበሩ። ጎዳ የሚባለው ቦታም ቄሶች ምራንም ለምን አስፋልት ዳርቻ ላይ ትቆማላችሁ በማለት በእሩምታ ተኩሰው ነው የገደሏቸው። በፋሽስት ወራሪዎቹ ኃይል ግፍና በደል እጅጉን የተሳቀቀው የከተማው ነዋሪ ወደ ግንባር ዘምቷል ያሉት ነዋሪዎቹ በዚህ ሰዓት በጀግናው የትግራይ ሰራዊት የሰላም አየር ዳግም መተንፈስ በመቻላቸው መደሰታቸውን ገልጸዋል። ጀግና ሰራዊት ትግራይ ዝገብሮ ዘሎ ተፈወደ ግንባራት ዘመዝግቦ ዘሎ አውታት ጀግናው የትግራይ ሰራዊት በየግንባሩ ያስመዘገበው ያለው ድል በተፈጸመው ግፍ የፈጠረው እልህና ቁጭት መሆኑን ያሳያል። ባጭር ጊዜ ውስጥ ባጭር ስልጣና የሚያስመዘግበው ድል የፈጠረብኝ ደስታ በቃላት ልገልጸው አልችልም። ሁሉፍ ዝነወር መከራታት ወይ ሁሉፍ ዝነወር ግፍዓታት ያለፈው ግፍና መከራ እንድረሳው የሚያደርገኝ ነገር ግን የትግራይ ሰራዊት ያስመዘገበው ያለው ድል እያየን እንደገና ከወንድሞቻችን ጋር በመገናኘታችን እጅግ ደስተኛ ነኝ። በዚህ ተአምራዊ ድል ተመልሰን የበፊቱ ህይወት እንደገና እየቀጠልን ነው። ዳግማይ ልደት ይኹባል ካል ዝታይሉ ማልት የዛው ለት ዳግማይ ልደት ነው የሚባለው። ዳግማይ ልደት ሰኔ 21 ቢሆንም አመቱን ደርሶ ስናከብረው ህዳር 11 ዳግም ልደት ነው። ምክንያቱም ማህበረሰቡ በፊት ወደ ነበረበት እንቅስቃሴ በሰላም ተመልሷል። የትግራይ ህዝብ ጠላቶች ላንዴና ለመጨረሻ ጊዜ ለመቅበር ከትግራይ ሰራዊት ጎን ሆነው ለመታገል ዝግጁ መሆናቸውን ገልጸዋል። እነኚህ በትግራይ ህዝብ ላይ በዓለም ታይቶ የማያውቅ ጄኖሳይድ የፈጸሙት ወራሪ ኃይሎች በዚህ ሰዓት በትግራይ ሰራዊት እየተደመሰሱ በመሆናቸው ኮርተናል ያሉት ነዋሪዎቹ የትግራይ ህዝብ ጠላቶች ላንዴና ለመጨረሻ ጊዜ ለመቅበር ከትግራይ ሰራዊት ጎን ሆነው ለመታገል ዝግጁ መሆናቸውን ገልጸዋል። ዝግበር ዘሎ ነገራቱን ህግዚና እየተደረገ ባለው ነገር ሁሉ በግብአት በአካል በተፈለገው ሁሉ ሰራዊታችንን ለመርዳት ዝግጁዎች ነን ከጎናችሁ ነን እላለሁ። ድህረዝ ከአውዝ ከበጻሕና ከዚህ በኋላ እዚህ ደረጃ ላይ ደርሰን ወደ ኋላ መመለስ የለም። ራሳችን ዘምተን ያለውን ደስታ የተሟላ ማድረግ አለብን ነው የምለው። ታሪክ ላሰርሐ ይዘ ወጣቱ ታሪክ እየሰራ ነው። ከዚህ በኋላም ታሪክ ይሰራል። የዚህ ከተማ ህዝብ ሁሉም ዝግጁ ነው።